ተቋማችን በህዝብ ዘንድ የሚፈራ ሳይሆን የሚከበር ለማድረግ ተግተን እንሰራለን በሚል ሀሳብ ራሱን እያደሰ ያለው የብሔራዊ መረጃና ደህንነት አገልግሎት ዓለም አቀፋዊና ሀገራዊ ሁኔታዎችን በሚገባ የሚረዳ ከዚያም ተነስቶ የሚሰራ ተቋም ለመሆን የተለያዩ ተግባራትን እያከናወነ ነው። በተለይም በዓለም ላይ ባለው የመረጃ ትስስርና በተራቀቁ መሳሪያዎች እድገት ምክንያት ሊቃጡ የሚችሉ ስጋቶች መኖራቸው የሚታወቅ በመሆኑ ብሔራዊ ጥቅም አደጋ ላይ እንዳይወድቅ የብሔራዊ መረጃና ደህንነት አገልግሎት ይበልጥ የዘመነ ተቋም መሆን አለበት። ይህም ዋነኛ ትኩረት የተሰጠው ጉዳይ መሆኑን ዳይሬክተር ጀነራሉ አደም መሐመድ ገልጸዋል። በሀገራችን ውስጥም ቢሆን ፈጣን የኢኮኖሚ እድገት፣ ፈጣን የሆነ የፖለቲካ ለውጥ፣ ፈጣን የሆኑ ሁኔታዎች እየተለዋወጡ ያሉበት ሀገራዊ ሁኔታ ላይ ነው ያለን። ስለዚህ ተቋማችንም ራሱን ከለውጥ ጋር የሚራመድ መሆን መቻል አለበት። ለውጡን በሚገባ የሚረዳ የሚተነትን ተቋም መሆን መቻል አለበት። ዓለማዊ የሆኑ አህጉራዊ የሆኑ ሀገራዊ የሆኑ ጉዳዮችን በሚገባ የሚረዳ የሚተነትን ራሱን ከዚህ ሁኔታ በሚገባ የሚያዛምድ ፈጥኖ የሚገኝ ራሱን የሚቀይር ራሱን ያዘመነ ተቋም መሆን መቻል አለበት። በተቋሙ የሚደረገው ማሻሻያ የመዋቅር ለውጥ ብቻ ሳይሆን በአስተሳሰብ ላይ በማተኮር በሕግ በደንብ በመመሪያና በአሰራር ላይ ብቻ ተመስርቶ ለሀገራዊ ጥቅም መስራት የሚያስችል ነው ብለዋል። ለዚህም ከፓርቲ ወገንተኝነት ነፃ መሆን መሰረታዊ ጉዳይ ነው። ይህችን ሀገር ከምንም አይነት ወደኋላ የኋልዮሽ የቁልቁለት መንገድ ልንገታት ከሆነ ይህ ተቋም ለተጀመረው የዲሞክራሲ ግንባታ ለተጀመረው ፈጣን የሆነ የህዝብ ንቅናቄ የለውጥ ፍላጎት ወደፊት ልናራምደው ከሆነ ነን ፓርቲሲፕ ከምንም አይነት ወገናዊነት ነፃ ሆነን ፕሮፌሽናል ሰዎች ሆነን ለተሰጠን ስራና ስራ ብቻ መትካት ህዝባችንና መንግስታችንን በታማኝነት ማገልገል የሚጠበቅብን መሆኑ መሰረታዊ የሪፎርም ፕሮግራሙ እዛ ላይ የሚያጠነጥን ጉዳይ ነው የሚሆነው። ዋናው መልእክቱም አንዱ የፖለቲካ አሳሰባችን እንደ ዜጋ እንደ አንድ ዜጋ የማንኛውም አመለካከት ማያስ የሚከለክለን የለም። ኢንሄረንት መብታችን ነው። በተረጋጋ ግን ከዚህ በፊት በነበሩት አካሄዶች እንደማንሄድ መታወቅ ስራችንን መስራት አለ። 24 ሰዓት ነው መስራት አለ። ብዙ አሳይመንቶች አሉ። ከፓርቲ አባል የሆኑ ሰዎች ከፓርቲ መብታችን ነው። ከዛ ሪዛይን ማድረግ እንችላለን ወይ ከዚህ ሪዛይን ማድረግ እንችላለን። ይሄ በጣም ግልጽ የሆነ ነገር ነው። ሁለት ነገሮች እያደበላለቅን እንሄዳለን። የብሔራዊ መረጃና ደህንነት አገልግሎት እንደ ማንኛውም የመንግስት ተቋም ተጠያቂ መሆን አለበት የሚሉት ዳይሬክተር ጀነራሉ አሰራሮቹ በህግና በደንብ መሰረት ግልጽ ይሆናሉ ብለዋል። የታጠቀ አቅማችን በተቻለ መጠን ግልጽ የመንግስት አሰራሮችም ተከትሎ የሚካሄደው ሆኖ መሆን አለባቸው። የሚያስቸግሩ ነገሮች ሊኖሩ ይችላሉ፣ ግን የትኛው ነው የሚያስቸግረው? በህግ መለየት አለ። በአዲስ አበባ ሰኔ 16 በነበረው ሰልፍ ላይ በተቃጣው ጥቃት ጉዳት አድራሾችን ለይቶ ለማግኘት ህብረተሰቡ ያደረገውን አስተዋጽኦ ያደነቀው አገልግሎቱ በቀጣይነት ከህብረተሰቡ ጋር ይበልጥ በቅንጅት እንደሚሰራም አስታውቋል። በተቋሙ የውስጥ መረጃና ደህንነት ዘርፍ ምክትል ዳይሬክተር ጀነራል ደመላሽ ገብረ ሚካኤል በበኩላቸው ተቋሙ ሁሉንም ኢትዮጵያ የሚወክል እንደመሆኑ ማንኛውም ሰው በብቃቱ ተመዝኖ የሚገባበት ሁኔታ ይፈጠራል ብለዋል። የሁሉም ብሔረሰብ አቅም ያለው ብቃት ያለው በዚህ ተቋም ውስጥ ገብቶ ይህንን የሀገራችንን ህዝብ የሀገራችንን ሰላምና ደህንነት ሊጠቅም ሊያገለግል የሚችልበትን እድል መፍጠርና በዛ ውስጥ ማሳተፍ በጣም ተገቢ ስለሆነ ተቋማችን ስለ ሪፎርሙ ስንነጋገር ሁሉንም በሁሉም ፐርስፔክቲቭ ያሉ ነገሮችን የሚዳስስና የተሻለ ለቀጣይ ማንም ሰው የሚመኘው እዚህ ተቋም መምጣት እንደ ትልቅ እድልና እንደ ትልቅ ተመራጭ ተቋም እንዲሆን የማድረግ ልክ ሁላችንም በልጅነታችን ወይ ዶክተር ወይ ፓይለት እንደምንለው ሁሉም ኢትዮጵያዊ በልጅነቱ እኔ የደህንነት ሰራተኛ መሆን ፈልጋለሁ ብሎ የሚመኘው ተቋም መፍጠር ተገቢ ስለሆነ ዛሬ ላይ ይሄን ለመጀመር እናንተ እኛ ትልቅ ኃላፊነት ስላለብን ለዚህ እንድትዘጋጁ